ሰላም ጤና ይስጥልኝ የተከበራችሁ ተመልካቾቻችን እንደምን ሰነበታችሁ? የፌደራል ማረሚያ ቤት ኮሚሽን ሳምንታዊ የቴሌቪዥን ፕሮግራማችን ተጀምሯል። እስከ ፕሮግራማችን ፍጻሜ አብራችሁን ትቆዩ ዘንድ እየጋበዝን በቀዳሚነት ወደ እናንተ ልናደርስ የወደድነው መረጃዎችን ይሆናል። መረጃዎቹን ተከታትለን ተመልሰን እንገናኝ። ሰላም ጤና ይስጥልን ተመልካቾቻችን እንደምን ሰነበታችሁ? የሳምንቱን የማረሚያ መረጃዎች እየቀርብ ያለው ከመረጃዎቹ ጋር ሳጂና አባ መሐመድ ነኝ። አብራችሁን ቆዩ። በፓሪስ ለሚካሄደው 33ኛው የኦሎምፒክ ውድድር ላይ ለሚሳተፉ የፌደራል ማረሚያ ቤት ኮሚሽን አትሌቶች አሸኛኘት ተደረገ። በፓሪስ 2024 ኦሎምፒክ ለሚሳተፉና የፌደራል ማረሚያ ቤት ኮሚሽን ስፖርት ክለብ አባል ለሆነው አትሌት ኮማንደር ሰለሞን ባረጋና ለረጅም ርቀት ዋና አሰልጣኝ ረዳት ኮሚሽነር ሁሴን ሽቦ አሸኛኘት ተደርጎላቸዋል። በአሸኛኘት ስነ ስርዓቱ ላይ የፌደራል ማረሚያ ቤት ኮሚሽን ኮሚሽነር ጄኔራል ዮኑስ ሙሉ ሀገራችን ኢትዮጵያ በተሳተፈችባቸው የስፖርት መድረኮች ሁሉ የህዝባችንን የውጤት ጥማት የሚያረካና ሰንደቅ ዓላማችንን ከፍ ብሎ እንዲውለበለብ ካደረጉት ክለቦች መካከል የፌደራል ማረሚያ ቤት ኮሚሽን ስፖርት ክለብ አንዱ ነው ብለዋል። ኮሚሽነር ጄኔራሉ በፓሪስ 2024 ኦሎምፒክ የሚሳተፈው የክለባችን አትሌት የሜዳሊያ ሰንጠረዥ ውስጥ በመግባት ደማቅ ታሪክ እንደሚጽፍ ያላቸውን እምነት ገልጸዋል። የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዝዳንትና የምስራቅ አፍሪካ አትሌቲክስ ምክትል ፕሬዝዳንት ረዳት ኮሚሽነር ደራርቱ ቱሉ ወደ ፓሪስ የሚሄደው የአትሌቲክስ ቡድኑ ጥሩ ዝግጅት ማድረጉን ገልጸው የተሻለ ውጤት በማምጣት የሀገራችንን ሰንደቅ ዓላማ ከፍ ብሎ እንዲውለበለብ በትጋት እንደሚሰሩ ተናግረዋል። የኮሚሽኑ ስፖርት ክለብ አባላት ከባርሴሎና ጀምሮ በተካሄዱት 9 ኦሎምፒኮች በመሳተፍ በሁሉም ውድድሮች ሜዳሊያ ማግኘታቸውን አስታውሰው እሳቸውም በኢትዮጵያ የኦሎምፒክ ታሪክ ውስጥ 7 ጊዜ የተመረጡ አሰልጣኝ በመሆናቸው ኩራት እንደተሰማቸው ገልጸዋል። አትሌት ሰለሞን ባረጋ በበኩሉ ለፓሪስ ኦሎምፒክ ቀደም ብሎ ልምምድ ሲያደርግ በመቆየቱ ጥሩ ውጤት በማስመዝገብ ለኢትዮጵያ የተሻለ ውጤት እንደሚያመጣ ተናግሯል። የፌደራል ማረሚያ ቤት ኮሚሽን ኮሚሽነር ጄኔራል ዮኑስ ሙሉ በፈረንሳይ ዋና ከተማ ፓሪስ በሚካሄደው የኦሎምፒክ ውድድር ላይ የሚሳተፈውን አትሌት ኮማንደር ሰለሞን ባረጋ በልምምድ ቦታው ላይ ተገኝተው አበረታተዋል። ረዳት ኮሚሽነር ደራርቱ ቱሉ፣ ኮማንደር ፋጡማ ሮባ፣ ኮማንደር ጥሩነች ድባባ፣ ኮማንደር ስልሽ ስህን የኮሚሽኑ ስፖርት ክለብ ያፈራቸው አትሌቶች ናቸው። በፌደራል ማረሚያ ቤት ኮሚሽን የድሬዳዋ ማረሚያ ማዕከል ከአካባቢው ማህበረሰብ ጋር በጋራ በመሆን የአረንጓዴ አሻራ መርሃ ግብር አካሄደ። የአረንጓዴ አሻራ መርሃ ግብሩ የተካሄደው በድሬዳዋ ከተማ አስተዳደር ከሚገኙት የገጠር ቀበሌዎች መካከል አንዷ በሆነችው አዳዳ ቀበሌ ገበሬ ማህበር ሲሆን በመርሃ ግብሩ ላይ የህዝብ ተወካዮች ምክር ቤት አፈ ጉባኤ ክቡር አቶ ታገሰ ጫፎ እንደገለጹት ሁላችንም ኢትዮጵያውያን እጅ ለእጅ ተያይዘን አንድነታችንን በማስቀጠል መንግስት የጀመረውን የአረንጓዴ ኢኮኖሚ አካባቢ ጥበቃ እቅድ ተግባራዊ ለማድረግ ችግኝ በመትከል ተፈጥሮን ተንከባክበን ለትውልድ እናሻግራለን ሲሉ መልእክት አስተላልፈዋል። የድሬዳዋ ከተማ አስተዳደር ከንቲባ ክቡር አቶ ከድር ጁሃር በበኩላቸው የዘንድሮውን የ2016 በጀት ዓመት የአረንጓዴ አሻራ መርሃ ግብር የምትተክል ሀገር የሚያጸና ትውልድ በሚል መሪ ሀሳብ በተለያዩ የሀገራችን አካባቢዎች የተለያዩ ለምግብነት የሚያገለግሉና ለአካባቢ ጥበቃ ጥቅም ላይ የሚውሉ ዛፎች እየተተከሉ ይገኛሉ ብለዋል። በፌደራል ማረሚያ ቤት ኮሚሽን የድሬዳዋ ማረሚያ ማዕከል ዳይሬክተር ረዳት ኮሚሽነር ወንድሙ ደበላ በበኩላቸው የአረንጓዴ አሻራ ከተጀመረበት 2011 ዓ.ም ጀምሮ የማዕከሉ የፖሊስ መኮንኖችና የፖሊስ አባላት ከአካባቢው ማህበረሰብ ጋር በጋራ በመሆን አሻራችንን ስናሳርፍ ቆይተናል። ወደፊትም ይህ በጎ ተግባር ተጠናክሮ ይቀጥላል ብለዋል። የሐዋሳ ማዕከላዊ ማረሚያ ተቋም የፈጠራ ማዕከል እንዲሆን እየተሰራ መሆኑ ተገለጸ። በቴክኒክና ሙያ የሰለጠኑ ታራሚዎች የፈጠራ ባህላቸውን እንዲያሳድጉ ተገቢውን ድጋፍና ክትትል እንደሚደረግላቸው የሐዋሳ ማዕከላዊ ማረሚያ ተቋም ኃላፊ ኢንስፔክተር ዮሴፍ ኤጲሶ ገልጸዋል። ታራሚዎች በተደረገላቸው ድጋፍ የዳቦ ማኮፈሻ፣ ጠንካራና ኃይል ቆጣቢ ስቶቮች፣ ሌሎች የፈጠራ ተግባራትም ማከናወናቸው ኃላፊው ተናግረዋል። በድጋፉ ተጠቃሚ ከሆኑት የህግ ታራሚዎች መካከል የህግ ታራሚ አብዱራሂም ነስሮ የኤሌክትሮኒክስ ዲፓርትመንት ውስጥ በመምህርነትና በአሰልጣኝነት ከማገልገሉ በተጨማሪ ከሌሎች የህግ ታራሚዎች ጋር በመሆን የፈጠራ ስራዎች ማከናወኑን ይናገራል። ከሰሯቸው ፈጠራዎች መካከል የዳቦ ማኮፈሻ፣ የቺፕስ መጥበሻና የስቶቭ ፎርሙላዎችን ለአእምሯዊ ንብረት ባለስልጣን በመላክ ምላሻቸውን በመጠባበቅ ላይ መሆናቸውን አመላክቷል። የኤሌክትሮኒክስ ዘርፍ ሰልጣኝ የሆነው ታራሚ ሰማሃኝ ሳሙኤል ማረሚያ ቤት ከገባ በኋላ በሳሙና ማምረት በደረጃ 2 መሰልጠኑንና
በአሁኑ ሰዓት በኤሌክትሮኒክስ እየሰለጠነ እንደሚገኝ ተናግሯል። በኤሌክትሮኒክስ ሙያ በመሰልጠኑ በማረሚያ ቤቱ የሚገኙ ቴሌቪዥኖችንና ሬዲዮኖችን ሲበላሹ እንደሚጠግኑና ስቶቮችን፣ ጌጣጌጦችን፣ ቅርጻቅርጾችን እየሰራ በመሸጥ የገቢ ምንጭ በመፍጠሩ ራሱንና ቤተሰቡን እንደሚደግፍ ገልጿል። ተመልካቾቻችን የሳምንቱ መረጃዎቻችን እነዚህን ይመስሉ ነበር። ከቀሪ የማረሚያ ዝግጅቶቻችን ጋር መልካም ጊዜ ይሁንላችሁ። መረጃዎቹን ተከታትለን ተመልሰን ተገናኝተናል። በዚሁ የምናልፈው የመጀመሪያ ዝግጅታችን ወደ ሆነው በሐዋሳ ማረሚያ ማዕከል የግብርና ስራ እንቅስቃሴን የተመለከተ ፕሮግራም አለን። ፕሮግራሙን ተከታትለን ተመልሰን እንገናኝ። ማረሚያ ማዕከል በተለያዩ መስኮች ታራሚዎችን የሚያሰለጥን ሲሆን በግብርናው ዘርፍም ከ150 በላይ ታራሚዎች ፍላጎታቸው፣ አቅማቸውና ዝንባሌያቸው እየታየ ልምድ ያልነበራቸው ታራሚዎች ጭምር ስልጠናውን ወስደው እንዳቶ ታምሩ ሁሉ ወደ ስራ እንዲገቡ ይደረጋል። እኔ በሌላ ዘርፍ ነበር የሚሰራውና መንግስት መስሪያ ቤት ሰራተኛ ነኝ። ነገር ግን እንደዚህ አይነት ተሳትፎ አልነበረኝም። እዚህ ከገባው በኋላ ካሉት ስልጠናውን በመውሰድ ወደ ልማት ስራው ተመልምለን ተቀላቅለን የእርሻውን ዘርፍ ስራ እየሰራን ያለ ነው። እንደዚህ አይነት እውቀት አልነበረኝም። እዚህ ከገባ በኋላ ተቋሙ ባመቻቸልን እድል በማህበር በመደራጀት ተምረናል። ከቴክኒክና ሙያ መጥተው ነበር ያስተማሩን። ያንን እውቀትን በመንተረስ እንደዚህ የምታዩትና ማራኪ የሆነ የአሳ እርባታ ሰርተናል። በተጨማሪም ደግሞ ዶሮ እርባታዎችንም እያረባን እንገኛለን። ይህ መስራት አቅም አላቸውና ፍላጎትና ተነሳሽነት ያላቸውን ቤቱ መልምሎ ይሰጣል። ተቋሙ በዛ ልክ ደግሞ እኛ ወደ ቀጥታ ወደ ስራ እናሰማራለን። ሙሉ በሙሉ 100% የእነርሱን ያሳትፈን ነው። እኛ ቀናጅተን መምራትና ማሰልጠን ብቻ ነው። ፍላጎታቸውም ከፍተኛ ነው። እንደ ግቢውን እንዳያችሁት ያው እዚህ ሰርተው መለወጥ እንደሚችል ራሳቸው እንደገና ከዚህ ሲወጡ መስራት የሚችሉበትን አቅጣጫዎች ስለሚፈጥርላቸው በጣም ደስተኞች ናቸው። ካላቸው ዝንባሌና ከወጡ በኋላ ደግሞ ሊያገኙት በሚችሉበት ሙያ ዘርፍ ሰልጥኖ መውጣት ስለሚገባቸው ግብርናን እንደ አንድ ፓኬጅ ይዘን ነው የምናሰለጥነው። በእርባታ ዘርፍ፣ በሰብል ልማት ዘርፍም በዛው እያሰለጠናቸው ከዘመናዊ ግብርና ቴክኖሎጂ ጋር እንዲታወቁ የምናደርግበት ሂደት ነው። ለምሳሌ ከከተማ መሀል የመጣውን ሰው ግብርና ሰልጥነ እርሻ እንዴት እንደሚታረስ ሰልጥን ብንለው ውጤታማ ላይሆንልን ይችላል። ግን ይሄ በተለይ ሲዳማ አካባቢ እርሻ በጣም ያለበት አካባቢና የትኛውም ከተማ እንኳን ቢባል ሰባርባን ሰብሩራል ነው ያለው። ክፍል ከተማ ክፍል ገጠር ነው። እርሻ ሊሰራ የሚችልበት ፖቴንሻል ያለበት ስለሆነ የእርሻ እንትን ውቀት ቢያገኙ ተጠቃሚ የሚሆኑትን ነው እንትን የምንለው። አንድ ዝንባላቸውን አይተን ሁለት ፍላጎታቸውንም ጭምር ነው እንትን የምንለውና በእኛ ዘርፍ በእርሻው ዘርፍ ያለ ነው የተደራጀ ነው 150 ታራሚዎች እንሆናለን። በዛ ስር ያሉት የበቆሎ እርሻ አለን፣ የድንች እርሻ አለን፣ የአትክልትን እርሻዎች አሉን፣ የሙዝ እርሻ አለን፣ ከዛም የፓፓያ እርሻ አለን፣ የጎመን ዘሮች እርሻዎች አሉን፣ እንም የቀይ ስርና የካሮት እርሻዎች አሉን። እዚህ ግቢ ከገባው 16 ወር ሆኖኛል። ይሄ ማህበር ከተጀመረ አሁን 4 ወሩ ነው። እንግዲህ በማህበር 8 ነን፣ የ8 አባላት አሉት። እንግዲህ በእነዚህ ሰዎች ነው ይህን ማህበር ልናቋቁም የቻል ነው ማለት ነው። እነዚህ ታራሚዎች የሚያመርቷቸውን የተለያዩ የግብርና ውጤቶች ከታራሚውና ከግቢው ሰራተኞች ባለፈ ለውጭው ማህበረሰብ የሚያቀርቡ ሲሆን ዋጋቸውም ቢሆን ነጋዴ ከሚሸጥበት ዋጋ ከ30 እስከ 50 በመቶ ድረስ ቅናሽ የሚደረግበትና ታራሚዎች መስራት እንደሚችሉ የሚያሳዩበት ነው። እዚህ በሐዋሳ ማዕከላዊ ማረሚያ ተቋም ከ100 በላይ ሲቪል ሰርቫንትና ከ200 በላይ ሚሊተሪዎች ወይም ወታደሮች አሉ እዚህ እና እስከ 300 በላይ ሰራተኛ ያለበት ተቋም ስለሆነ አንድ መጀመሪያ እነሱን በምርታቸው የተቋሙን ሰራተኛ አድሬስ ካረጉ በኋላ የአካባቢው ማህበረሰብ የሚጠቀምበት ሁኔታ ነው ያለው። አንድ እየሰራ ያለው መሬት ተከራይቶ ምናምን ገዝቶ አይደለም። ይሄ በመንግስት መሬት ላይ ነው፣ ግብር የሚከፈልበት ምናምን አይደለም። ከዛ አንጻር ዲስካውንት አለው። ሁለተኛ የሚሰራው ሰው በራሱ እዚህ ታራሚ ስለሆነ የጉልበቱ ነው የሚከፈለው እንጂ የተለየ ፕሮፊት አይደለም። የተጋነነ ነገር ጥቅም ስለማይፈልጉ ዋጋው ዲስካውንትድ የሆነ ከውጭ የተሻለ ነው። እነዚህ የአሳ እርባታውንም ሆነ የዶሮ
እንቁላሎችን ለአከባቢው ሰው በቅናሽ ዋጋ እዚህ ጋር የምታዩት ሱቅ አለ። የእንቁላል ማከፋፊያ አለ። ያንንም በመጠቀም ለውጪው ማህበረሰብና ለግቢው ለታራሚው ይደርስበትን ወይ እናመጫቻለን ማለት። ባለፈው ሳምንት ላይ እኛ ካመረትነው ምርቱስ ወደ 12 ኩንታል ለታራሚው ምግብ አስገብተናል። ታራሚው መጠቀም ስላለበት ያለምንም ተከታራሚው ወጪ ሳይኖር ከዚህ ምርት በቀጥታ 12 ኩንታል ድንች ለታራሚው ምግብ እንዲገባ ያደረግንበት ሁኔታ። ሌሎች ምርቶች ሲወጡ በዚህ ልክ ለታራሚም ገብ ይሆናል። አባሉም ይገዛል። አከባቢ ማህበረሰቡም ገስቶ የሚጠቀምበት ሁኔታ ነው ያለው። ከብቶቹን ያው በማህበር እንገዛለን። ገስን ደግሞ መጨረሻ ላይ በአላት ሲሆኑ እንሸጣለን። ያለ በአለም በወጥሮም ከመጣ በበአለም ከመጣ ለሚፈልጉ ሰዎች እንሸጣለን። ሲሸጥ ደግሞ ገበያውን ከሚያምናጽረው ጋር ነው የምንሸጠው። አነጻጻሪ በሆነ ነገር ነው የምንሸጠው። ዋጋው ውድ ሳይሆን ተመጣጣኝ ዋጋ ለዚህ ላለሁት ለታራሚም በአል ሲሆን ግርጫ ይበላል። ከውጭ ያለም ሰው ይመጣና የቅርጫ 250 የሚሆኑ የእንቁላል ጣይ ዶሮዎች አሉን። በቀን ቢያንስ ከ200 በላይ እንቁላሎችን እናገኛለን። ያንንም በመጠቀም ወደ ማህበረሰቡና ለታራሚዎች የተለያየ አይነት ድጋፍ እናረጋለን። አሁን ለምሳሌ አሁን ውጪ ባለው ኮንቴክስት አኳይ አንድ እንቁላል 12 ብር ነው። እኛ ግን እዚህ በቅናሽ ነው የምንሸጠው፣ በ9 ብር ማለት ነው። አንደኛ ደረጃ ከዚህ ከሚገኘው የማህበሩም ጥቅም ህብረተሰቡ እንዲጠቀም ለማድረግና በተጨማሪነትም ደግሞ ማህበሩ አንድ ደረጃ ከፍ እንዲል ማስደረግ ነው የማህበሩም አላማም ግቡም ማለት ነው። እዚህ አካባቢ ያለው ማህበረሰብ ገበያ ላይ ካለው በቅናሽ ዋጋ ምርቱን እናቀርብለታለን ማለት ነው። አሁን ከባለፈው ሳምንት ላይ ድንች፣ ቦሎቄ፣ ካሮት ለገበያ አቅርበናል። አሁን ድንች ውጭ ላይ 20ና 25 ብር አካባቢ ነው የሚሸጠው፣ እኛ ጋር 15 ብር ነው የምንሸጠው። ስለዚህ አካባቢ ማህበረሰቡ በቅናሽ ዋጋ ምርታችንን ይቀበለናል ማለት ነው። የውጭው ማህበረሰብ መጥቶ ሲገዛ በጣም ደስተኛው ተረባርቦ ነው። ጊዜ አይገኝም። አሁን እኛ ምርታችንን አንድ ቀን ከወጣ ለአንድ ቀን የወጣው ግማሽ ቀን አይቆይም። አየር ላይ ነው ተረባርቦ ነው የሚወስዱትና አንደኛ ምርቱ ጥራት አለው፣ ሁለተኛ ዋጋው ተመጣጣኝ ነው። ከዚህ የሚመረተው ምርት ራሳቸው መልሶ መጠቀም ይችላሉ። ሲቀጥል ደግሞ ታራሚዎች መስራት እንደሚችሉና ለህብረተሰቡ ጥፋተኛ ብቻ ነው ተብሎ ከሚፈረጅ ታራሚ የሰራውን አካባቢ ህብረተሰብ እንዳያችሁት እንቁላል መስጫ ማዕከል አለ፣ ዳቦ የታራሚዎች ማከፋፈልና ማምረቻ አላቸው። ታራሚዎች ሰርቶ ለህብረተሰቡ አገልግሎት የሚሰጥ ምርት ማምረት እንደሚችሉ ለህብረተሰቡም ግንዛቤ ከመፍጠር አኳያ ነውና አካባቢው ህብረተሰብም ለዚህ በታራሚ ምርት ላይ ተጠቃሚ ናቸው። በማህበር ተደራጅተው በዚህ ግብርና ስራ ላይ የሚገኙ ታራሚዎች ጊዜያቸውን በስራ ከማሳለፋቸው በላይ እርስ በእርስ በደንብ እንዲግባቡና በስራቸው በሚያገኙት ገንዘብም ከራሳቸው አልፈው ለማህበራቸውና ለቤተሰባቸው ተጨማሪ ገቢ ማስገኘት መቻላቸውን ይናገራሉ። ማህበር ውስጥ በመገኘቴ ትልቅ ጥቅም አግኝቻለሁ። ከቤተሰብ ማግኘት ያለብኝን ነገር አስቀርቼ እዚህ በማህበር ከተደራጀው በኋላ ራሴን በራሴ ችዬ እየኖርኩ እገኛለሁ። ከዚህም በተጨማሪም ደግሞ የአካባቢው ሰው ተጠቃሚ ልናደርግ ችለናል። እናሽ ዋጋ በማቅረብ ማለት ነው። የዶሮ እንቁላሎችን ሶስት ወሩ ስራ ያልገባውበት ወቅት ሲያስበው በጣም ከባድ ነበር። አንደኛ ውስጥ እርስ በራስ መተዋወቅ የለም፣ ሁለተኛ ደግሞ ቤተሰብ ጠያቂ ይመጣል፣ ለዚያም በትራንስፖርት ችግር መቸገር አለ እና እዚህ ግን ሲቀላቀል ያለውን የሚያገኘውን ጥቅም አንዳንድ ጊዜ ለቤተሰብ ራሱ ድጎማ እያደረኩኝ ልጆችንም ከዚህ ከሚያገኘው እያስተማርኩኝ የቆየበት ስለሆነ በጣም ጥሩ ነው። ከዛ በኋላ የነበረው በጣም ጥሩ ነው፣ ያስደስተኝ ነገር ነው። ታራሚ ሆነን ወደዚህ ከገባን ጊዜ ጀምሮ ከነበርንበት ወደዚህ ተመልምለን ስልጠና ተሰጥቶን ስንቀላቀል ብዙ ለውጦች አሉ። ከኢንሰንቲቭም ባሻገር ቁጭ ብሎ ቦዝኖ ከመዋል ስራን እየሰራ አይምሮ እየሰራ ስለሚውል የአይምሮ እርካታ አለ። ከዛ ባሻገር ደግሞ በምናመርተው ምርቶች ለእኛም ለቤተሰብም የሚሆን የተወሰነ ገቢዎችን እናገኛለን ማለት ነው። እናገኘውን በአመት ላይ ሂሳብ ስናደርግ ተቀማጭ የሚሆነውን ሳ ወደ ተቀማጭ ወደ ማህበሩ ገቢ እናደርጋለን። ቀሪውን ደግሞ ለማህበሩ የሚያስፈልገውንን ክፍፍል እናደርጋለን። በዛ አካባቢ እንጠቀማለን። 200 እንቁላሎችን እናገኛለን። እነዛን ደግሞ ቢያንስ የመኖ ዋጋቸውን ችለው 1000 ብር በቀን ገቢ እናገኛለን፣ ከእንቁላሉ ትርፍ ማለት። ያ እንግዲህ ለማህበሩና ለእኛ ለማህበሩ አባላት ጠቀሜታችን ነው፣ ጠቃሚያችን ነው ማለት ነው። እየተሳተፈ ያሉት ከ140 በላይ የሚሆኑት በግብርና ልማት ላይ ያሉ አሉ፣ በግብርና ልማት ላይ ብቻ ያሉ ማለት ነው። እነኛ አንድ ከማህበሩ ፋይናንሻል
ጌን አላቸው ያገኛሉ የገንዘብ ጥቅም ያገኛሉ በመቀጠልም ዕውቀቱን ዋናውኛ ታርጌት ያረግንበት ከሊማቱ የሚያገኙትን ከስራው የሚያገኙትን ዕውቀትና ይሄ ወርክ መንታሊቲ ነው ወይንም የስራ እንትን መፍጠር ካልቸር እንዲኖራቸው ሰርቶ የማግኘት ሰርቶ የመለወጥ ሞቲቭ እንዲኖራቸው ማረግ ነው ታርጌታችን። ማረሚያ ቤቱ አሁንም የታራሚዎቹን ማህበር በማጠናከርና የመስሪያ ቦታዎችን በመጨመር የግብርና ምርቶችን ለማስፋፋትና ለማሳደግ በርካታ ስራዎችን እየሰራ የሚገኝ ሲሆን የሚመረቱ ምርቶችንም ወደ ማህበረሰቡ ለማድረስ አዳዲስ ሱቆችን ወደ ስራ በማስገባት ላይ ይገኛል። አሳ በጅምር ላይ ያለው ለማስፋት አስበናል። ወደፊት ምርታማነቱን ይያያ ያው መጀመሪያ በሙከራ ደረጃ በእንትን ላይ ነው ይሄ በውሃ ማጠራቂያ ፕላስቲክ ላይ ነው የጀመርነው ጅምሩን የነበረው ከአንድ አመት በፊት ከዛ እሱን ሞዲፋይ አድርገን ወደ ገንዳ ቀይረነው እንትን ያልነውና ዶሮ ቤቱንም በዘመናዊ መልኩ ነው የሰራነው። እነን የምታዩትን አዲስ ቤት ሰርተናል በተቋሙ ድጋፍና ቀጣይ ደግሞ ጫጩቶችን በማምጣት ከ250 የነበሩትን አቀማቸውንም ቁጥራቸውን በመጨመር ለመስራት አስበናል። እንደ ማህበር ያው ብዙ ስራዎችን እየሰራን ያለነው ከዚህ በበለጠ ቦታዎችንም ጠይቀናል። ተቋሙ የሚያመቻችልን ከሆነ በስፋት ምርቶችን አምርተን ህብረተሰቡም ታራሚውም ተጠቃሚ የሚሆንበትን መንገድ እናስባለን። አምናሁን ከሌላ ለሌላም ተቋም ወይንም ለሌላም ለሚሰራ አርሶ አደር ተመክሮ በሚሆን መልኩ ከሁለት ሄክታር መሬት ላይ 140 ኩንታል በቆሎ አግኝተን ለገበያ ያቀረብንበት ሁኔታ ነው ያለው። አሁን እንደውም ያለን መሬት በቂ አይደለም ወደሚልበት ደረጃ ላይ ደርሰን ለሚመለከተው አካል ፕሮፖዛል ሰርተን ያቀረብንበት ሁኔታ ነው ያለው። አንድ ያለን የሰው ኃይል በጣም ሰፊ ሰው ኃይል አለን። ያሰማራናቸው ጥቂቶች ናቸው። ያላሰማራናቸው ብዙ አሉ መስራት የሚችሉ መስራት የሚፈልጉ። ሁለተኛ ጊታራን ወደዚህ ከመጣ በኋላ የሚሰማራበትን ካገኘ የማይሰራ አለ ማለት አይደለም። ይሰራሉ ካሰማራናቸው የሚፈልጉትን ነው ለቅመን የወሰድናቸውና እነዛን አሰማርተን አንድ ከሊማቱ ተጠቃሚ እንዲሆኑ በማድረግ ይሄ ስልጠናውንም እንዲያገኙ በማድረግ በፊት ከነበረበት በእጥፍ የሰፋበት ሁኔታ ነው ያለው። ከተማ አስተዳደሩን ጠይቀን መሸጫ ቦታ 3 ኮንቴነር ወስደን አሁን በቅርቡ ስራ እንጀምራለን ብለን ነው ያለነው። ሲቀጥል ባዛር አገር አቀፍ ደረጃ ሲኖር ምርታቸው ለህብረተሰቡም ከማስተዋወቅ ውድ ተመልካቾቻችን አብራችሁን ስላላችሁ እጅግ አድርገን እያመሰገንን በዚህ ሳምንት ወደ እናንተ ልናደርስ የወደድነው የህግ ታራሚ ታሪክ ወደ ዝዋይ ማረሚያ ማዕከል ይወስደናል። በዝዋይ ማረሚያ ማዕከል ከአንድ የህግ ታራሚ ጋር የነበረንን ቆይታ ተከታትለን እንመለስ። ሰላም ውድ የማረሚያ ቴሌቪዥን መዝሙረ ዳዊት ታፈሰ ባላለሁ የህግ ታራሚ ነኝ። በዚህ ሰዓት አሜዘን ቴፒ ዩኒቨርሲቲ በኮንስትራክሽን ኢንጂነሪንግ ዲግሪ አለኝ። ከዛ ያ ውጪ በነበረኝ ህይወት መምህር ነበርኩ። ለምን ኢንጂነሪንግ ተመርቄ ቲቺንግ ውስጥ ነገባው ግን ጊብሰን ስኩል አስተምር ነበር። ሰልፍ ኮንቴንት ቲቸር ነበርኩ ማለት ዲግሪ በቲቺንግ ስላልሆነ ሞር ሎወር ሌቭል ላይ የምሰራው ልጆች ላይ እና የኮቪድ ፓንደሚክ የመጣ ጊዜ ትንሽ ስራ አይ ቲንክ ተዘግቶ ነበረ። ስኩሎች ሸት ዳውን ተደርገው ነበረ። በዛ አጋጣሚ ውስጥ ያው ራሴ ማግኘት የሌለብኝ ቦታ መዋል የሌለብኝ ቦታ ለተለያዩ አዲክሽኖች ኤክስፖዝድ ነበርኩኝ እና ያው ድራግ ነው ክሴ ላይክ እጽ እና ድራግ ዲለር ተብዬ ተከሰስኩ ምናምን። 4 አመት ነው ፍርዴ ማረሚያ ቤት ኦልሞስት ለ2 አመት ምናምን ቆይቻለሁ። ሰከንድ ይር ካምፓስ ተማሪ ነበርኩ። የዛኔ ሱስ ጀመር ሚዛን ቴፕ ዩኒቨርሲቲ ነው እንዳልኩ የተማርኩት 2006 አካባቢ እና በቃ ላይክ ለጥናት በሚል ምናምን ጫት ይቃማል። ከዛ በኋላ ደግሞ ማታ ድራግ ይጠጣል ይጨሳል። ከዛ በኋላ ሊከር አረቂ እስከመጠጣት ጅን እጠጣለሁ። በጣም ኤቭሪ ሶርት ኦፍ አዲክሽን ነበረብኝ። ምን አለፋሽ ኤቭሪቲንግ እጠቀም ነበረ። ቆም ብለው እንዲያስቡ ምን ጊዜም ቀላል የሚመስሉ ነገሮች አሉ። ወንጀል ስናደርገው በጣም ኢዚ ሊሆን ይችላል። ቢካዝ ብዙ ሰዎች ወንጀል የሚያደርጉት በጣም ድራይቪንግ የሆኑ ፋክተሮች አሉ። አት ዘ ኤንድ ኦፍ ዘ ዴይ ግን የዛ ኮንስኩዌንስ ቢር ማድረግ መሸከሙ
በጣም ከባድ ነው። ስለዚህ ሁሉ ጊዜ ከመደረጋችን በፊት አንድ ስቴፕ ማሰብ መቻል አለብን ቆመን። ለማንኛውም ፓረንቶች ልጆቻቸው ስለወንጀለኛ መቅጫ ህግ መጻፉን እንዲያስነብባቸው ወንጀል ምን አይነት አስከፊነት እንዳለው። አንድ ወንጀል መስራት ማለት ዳኛ ፍርድ ቤት ላይ ሲቀመጥ ምን ጊዜ because በላይኩ ወይም ደግሞ በፍላጎቱ አይደለም እንደዚህ ሳይውስ ይሄ ልጅ ስላል ተመጨ ይሄን አልፈርጅበታለሁ አይደለም ይሄው አርቲክሉን ነው የሚያየው። እንደዚህ አይነት ወንጀል ይሰራ ሰው ምን ይላል አርቲክሉ ላይ የሚለውን ነገር ነው የሚያየው ዳኛ ማለት ነው። እና ሰዎች ከወንጀል እንዲርቁ መከራቸዋል። ነጻነት በጣም ዘ ቤዚክ ቲንግ ነው። አይ ቲንክ ብዙ ሰዎች እነ ኔልሰን ማንዴላን ጨምሮ በጣም ብዙ ሰዎች ለነጻነት ሲሉ ታግለዋል just to get that freedom ለfreedom ሲሉ ማለት ነው። ስለዚህ ወንጀል በሰራን ሞመንት ፍሪደማችን እንደ ቴክን አውት ልክ ያ ፕሪቪሌጅ እንደሚወሰድብን ማሰብ መቻል አለብን። ሰዎች ይሄን ነገር አዌር መሆን አለባቸው። ሰዎች እንደፈለጉ ሲንቀሳቀሱ ኤቭሪቲንግ እንደፈለጉ በአልቲሜት በሆነ ፍሪደም ያን ነገር ሲያደርጉ ያ የተሰጣቸው ፕሪቪሌጅ ነው። ማንንም አይዛቸው ማንንም ካፕቸር ሊያደርጋቸው ማንንም እንደ ሰስፔክት ያሳድዳቸው። ወንጀል ከሰሩ በኋላ ግን they are totally a different person። ታዳኝ ናቸው፣ ለማህበረሰቡ ስጋት ናቸው። ስለዚህ anytime በተያዙ ቁጥር እነዛ ሰዎች ተይዘው የሆነች ኬጅ ውስጥ ትራፕ ይደረጋሉ ማለት ነው። አንድ ማረሚያ ቤት ያስተማረኝ ነገር ህይወትን ከምንወዳቸው ሰዎች አንግል ስንል መኖር መቻል አለብን። አንቺ ማድረግ ፈልገሽው ማዘርሽ ስላልወደዱት ብቻ እምትየው ነገር መኖር አለበት። አንቺ ማድረግ ፈልገሽ ፋዘርሽ ስላልወደደው እምትየው ነገር መኖር አለበት። አያስደስትም ቤተሰቦቻችን። ይሄ እኔ ከቤተሰቦቼ ጋር በጣም ብዙ ተቆራርጫለሁ። በጣም ብዙ ላይክ ቤተሰቦቼ በጣም በኔ እምነት አላቸው፣ በኔ ኳሊቲ፣ በኔ ፖቴንሻል። ግን still እንደ ኦብስታክል ሆኖ የሆነ ብሪጅ የድልድይ መቋረጥ አድርጎኛል። forget about my parents and ደሞ የወረፊት የራሴ ሚስት ስኖረኛለች። እኔ አሁን ባመክሩ 2 አመት ከ8 ወር ነው መታሰረው። የቀረኝ ዳት ማች አይደለም 2 almost 8 months ይቀረኛል። እነዛን ጊዜዎች ጨርሽ ይሰጣ ሚቆጨኝ ነገር ግን ማረሚያ ቤት ሳልገባ ይሄን ሌሰን ላይፍ ቲቸር ጎን ቢሆን በያስባል one of the best experience in my life ቢሆን ነው ማስቡ ማረሚያ ቤትም ማለት ነውና እንዴት ነው ሰዎች ተጨቁ ነው የሚማሩበት ቦታ ነው። ስለ ሱስ አስከፊነትና ሱስ እንድተው ይመክሩኛል ቤተሰቦቼ። ግን አልሰማም ነበር። ማረሚያ ቤት ስገባ ግን አማራጭ ስለሌለኝና ስለተገደድኩ ብቻ በጣም ብዙ ነገር አለው፣ ህመም አለው፣ ሱስ ሲተው ቻሌንጅ አለው። በግዴታ ግን እነዛን ነገሮች ትቻለውና እሚቆጨኝ ነገር ሜቢ ያስከፋቸው ፓረንቶቼ እና ሞር በተመረኩበት ወይ ፊልድ ኦፍ ኤሪያ ለመስራቴ። የመጀመሪያው ታርጌቴና ፕላኒንግ ከሱስ ራሴን ማውጣት ነው የመጀመሪያው። አይንዘን ቤተሰቦቼን ማስደሰት በጣም ስላስከፋቸው because they paid a lot of sacrifice to me but I failed to pay ለነሱ ግን መኖር አልቻልኩ። እነሱ ለኔ ኖረውልኛል። እነሱ ማስደሰት ሌላ ከዚህ ሶጣ ምንኖር የምፈልገው ነገር በጣም ቆንጆ ሚስት እንድትኖርኝ ልጆች እንዲኖርኝ ምናምን እና the bigger picture ደግሞ my country my family my community አንን የሚወዱኝ ሰዎች and እንዳልኩሽ ደግሞ በትልቁ ፒክቸር አገሬ ማሰብ ፈልጋለሁ። ብዙ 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 በቃ ከዚህ በኋላ ልኖርላችሁ መፈልጋችሁ ብዙ ነው። ስትከታተሉን ስለነበረ እጅግ አድርገን እናመሰግናለን። ለዛሬ የነበሩን ፕሮግራሞቻችን እነዚህን ይመስሉ ነበር። ሳምንት በተለያዩ ዝግጅቶች እስከምንገናኝ ድረስ ፕሮግራሙን ስመራላችሁ የቆየሁት እኔ ሳጅን ፍራወይኒ ግሩም ነበርኩ። እስከ ሳምንት መልካም ሳምንት።